ሰላም እንዴት ናችሁ? ስሙኝማ ዛሬ ስለ 12 ጊዜዎች ትንሽ እንጫወት እንዴ? 12 ጊዜ ያቺ ጊዜ 12 ጊዜ እኔ በራሴ ልግለጸው 12 ጊዜ ላይ ምን ነበር መሰላችሁ? ከእንቁላል ውስጥ ወጥቶ አዲስ ክንፍ አውጥቶ ለመብረር የመንደርደሪያ ጊዜ ነበር። እና ጀግኒት የሆኑ ሴቶች አሉ። ስምንት ሴቶች የተሳካላቸው ሴቶች 12ቱን ጊዜ እንዴት ነው አሳለፋችሁት ብለን እኛ ጠየቀን። እነሱ ምን መለሱ? እዩት። 12ቱን ስገልጸው ኮንፊውዥን ይመስለኛል። ብዙ ነገር ስለምናስብ ብዙ አዲስ ነገር ስለምናይ ወደ አደልት የምንሄድበት ወደ አዋቂ የምንሄድበት ትራንዚሽን ፌስ ስለሆነ አይ ቲንክ ኮንፊውዥን ብዬ ገልጸዋለሁ የቲኔጆችን ፊሊንግ። ሁሌ በጎን የምታስብ ተስፋ የተሞላች የእሳትነት እድሜ ማለት ነው። ያ ደግሞ አንቺ ልትቆጣጠሪው ማትቺ ብዙ አንቺ ልትቆጣጠሪያቸው ማትቺያቸው ስሜቶች የሚንጸባረቁበት የውጪ ተጽዕኖ የሚበዛበት የጓደኛ ተጽዕኖ የአካባቢ ተጽዕኖ የማንነት ተጽዕኖ ጥያቄ መጠየቂበት የሚገልጽ ይመስለኛል። የተሻለ በቃ የሆነ ነገር የማሳካት የሆነ ነገር የማድረግ ቶሎ ሰክሲድ የማድረግ ነገሮችን የማያወቅ በጣም ኪዩሪየስ ነበርኩኝ። እንደዛ ነው የምገልጸው። አስራዎቹ እድሜ በጣም ጥያቄ የሚበዛበት ነው፣ ግን ዋይዝሊ ማሳለፍ መቻል አለብን። ጥያቄዎቹን መጀመሪያ እናንብበው፣ ከዛ እንዲሁ ሜንቶር የሚያደርጉ ሰዎች ካሉ ሜንቶሮቻቸውን ማማከር፣ ከዛ ወደ ፕራክቲስ መደረግ ካለበት ወደ ፕራክቲስ መሄድ ነው ያለብን። የማወቅ ጉጉት ኦር የማወቅ ፍላጎት መቻልና አንድን ነገር ማሳለፍና በቃ ወደፊት መትጋት የሚለውን ነገር ነው የሚመጣልኝ በሀሳቤ። እንግዲህ ስምንቱ ስኬታማ ሴቶች ወደ አስራዎቹ እድሜያቸው ተመለሱና እንደዚህ በማለት ገልጸውልናል። አብዛኞቻችሁ ቤታችሁ ሆናችሁ በትዝታ እንደተጓዛችሁ፣ በአስራዎቹ እድሜ ያላችሁ ሴቶች ደግሞ ብዙ እንደተማራችሁበት ተስፋለን። እና ስለ አስራዎቹ የሚያጠነጥነው ቪዲዮችን ይሄ ብቻ አይደለም። በሌላ ቪዲዮ እንገናኛለን።